እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑኃሚን ወቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በበጎ አድራጎት ስራቸው የሚታወቁት አቶ አባተ የስጋትና ባለቤታቸው ወይዘሮ በላይነሽ ተገኝ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የምስጋና የምስክር ወረቀትና ስጦታ ተበረከተላቸው። ተጨማሪ አለን። አቶ አባተ የስጋትና ባለቤታቸው ወይዘሮ በላይነሽ ተገኝ ለረዥም ዓመታት በበጎ አድራጎት ስራ ተሰማርተው የሚኖሩ መሆናቸውንና በተለይ በወርሃ ጥቅምት 2016 ዓ.ም 10,000 ብርድ ልብስ ለገዳማት ለአብነት ትምህርት ቤቶችና ለመንፈሳዊ ተቋማት ከማበርከታቸውም ባሻገር 5,000,000 ብር በደብረ ብርሃንና በትግራይ አካባቢ ለነበረው ችግር ከቦታው ድረስ በመሄድ ከፍተኛ የምግብና የቁሳቁስ ድጋፍ ማድረጋቸውንና በተለያዩ ጊዜያትም ለቅድስት ቤተ ክርስቲያን ችግር ከፍተኛ ድጋፍ የሚያደርጉ አባት መሆናቸውን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ስለ በጎ አድራጊዎቹ አባትና እናቶች እንዲሁም ቤተሰቦቻቸው የተሰማቸውን ደስታና ያላቸውን አስተያየትና አባታዊ መልእክት ገለጹ። ለገዳማት፣ ለአብነት ትምህርት ቤቶች፣ አልፎ ተርፎ ለመንፈሳዊ ኮሌጆቻችን ለደቀ መዛሙርት የሚታደል 10,000 ብርድ ልብሶችን ሰጥተውን ያንን ለየአህጉረ ስብከቱ ለመጡ ስራ አስኪያጆች እዚሄው አከፋፍለን የሰጠን ለሁሉም አህጉረ ስብከት 5,000,000 ብር ወጪ አድርገው ነው የረዱልን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለበጎ አድራጊዎቹ ለአቶ አባተ የስጋትና ለባለቤታቸው ለወይዘሮ በላይነሽ ተገኝ ባደረጉት መልካም አርአያነት ያለው ተግባር የተሰማቸውን ደስታ በመግለጽ አባታዊ መልእክትና ቡራኪያቸውን አስተላለፉ። አሁን በአሁኑ ጊዜ በተለይ ባለው ችግር ብዙ ሰው ተቸግሮ ነው ያለውና አሁንም ቢሆን ያው ቅድም ራስዎ እንዳሉት እኔ ታዛዥ ነኝ እንጂ የሀብት ሁሉ የእግዚአብሔር ነው ብለዋል። ስለዚህ አሁንም እስካሁን ድረስ አሁንም እየመገቡ ነው ያሉት። የሚያስገርመው ትግራይ ድረስ መሄዶ ደግሞ የሚያስደንቅ ነው፣ በጣም የሚያስደንቅ ነው። ያን ያህል ብዙ በዚህ ዕድሜ እዛ ድረስ ሂደው እርዳታ ማድረጎ እጅግ የሚያስመሰግን ነው እና አሁንም ቢሆን መቼስ እግዚአብሔር የሚወደውን ስራ ሰርቶ ማለፍ ይሄ ትልቅ ጸጋ ነው፣ ትልቅ ጸጋ ነው። ልጆቹም የተባረኩ ይሆናሉ፣ ሀብቶ ይበዛል፣ የተባረከ የተቀደሰ ይሆናል፣ በረከት ይበዛበታል በቤቱ እና ይህንን ማድረጎ በጣም የሚያስደስት ነው እና አሁን ብፁዕ አብርሃም ነግረውኛል፣ ያው ቅድም ሲናገሩት እንደነበሩት ሁሉ ለገዳማት ሁሉ እየሰጡ መሆኑን ብርድ ልብስ ቢሆን ገንዘብም ቢሆን ለገዳማት እየረዱ መሆኑን ነግረውኛል፣ አስረድተውኛል። እና በዚሁም ደስ ብሎኛል። እኔም እንዲህ አይነት አባቶች አይንሳን። አዎ መቼስ ሁሉም በዚህ ዓለም ለዘላለም አይኖርም እና በዚች ምድር ባለበት ጊዜ መልካም ስራ ሰርቶ ቢሄድ በእውነቱ ለሁሉም ይበጃል እና እግዚአብሔር ይስጥልን። ዛሬም እዚህ ድረስ መጥተው ስለ ጎበኙንም በጣም አመሰግነውታለሁ። እግዚአብሔር ይባርከው። የሆነ አባት እግዚአብሔር በረከቱን ይስጠው። እግዚአብሔር በሰጠን ነገር ሁሉ መልካም ነገርን እናድርግበት በማለት ብፁዕ አቡነ ፊሊጶስ የቅድስት ስላሴ መንፈሳዊ ዩኒቨርሲቲ የበላይ ፕሬዚዳንትና የደቡብ ኦሞና የአሪዞኖች አህጉረ ስብከት ሊቀ ጳጳስ አባታዊ መልእክታቸውን አስተላልፈዋል። በአቶ አባተ የስጋትና በቤተሰቦቻቸው የተደረገውን በጎ አድራጎት መሰረት በማድረግ ለአቶ አባተ የስጋት ወይም ወልደ ጊዮርጊስና ለክብርት ወይዘሮ በላይነሽ ተገኘ ወለተ ስላሴ እና ቤተሰቦቻቸው ለቤተ ክርስቲያን፣ ለገዳማት፣ ለአብነት ትምህርት ቤቶች፣ ለትምህርት ተቋማት እና እንዲሁም ጉዳት ለደረሰባቸው ኢትዮጵያውያን ስላደረጉት በጎ ነገር ቤተ ክርስቲያኗ እውቅና ሰጥታ በቅዱስ ፓትርያርኩ ሰርተፊኬት
ሰጥታለች ዛሬ። ይሄ እንግዲህ ለሁሉ አይሰጥም። እሳቸው ከልጅነታቸው ጀምሮ ባላቸው ጥቂት ሀብት እግዚአብሔርን ሲያገለግሉ ስለቆዩ አንደኛ በሀብት፣ ሁለተኛ በእድሜ፣ ሶስተኛ ደግሞ በቤተሰብ ቢሆን እጅግ ያከበራቸው እግዚአብሔር ይባረካቸው ሰው ናቸው። ስለዚህ ብዙዎች ብዙ ሀብት ያላቸው፣ ብዙዎች ብዙ እድሜ ያላቸው፣ ብዙዎች ደግሞ ብዙ ቤተሰብ ያላቸው ብዙዎች ናቸው። ነገር ግን ለእንደዚህ አይነቱ ስራ ደግሞ የታደሉ ጥቂቶች ናቸው። ከዚህ የተነሳ እኔ ከአቶ አባተ ስጋትና ከቤተሰቦቻቸው ከወይዘሮ በላይነሽ ከነዚህ ከባልና ሚስቱ ከእድሜ ጠገብ እናትና አባቶች ልንማር የሚገባው ስንመጣም ባዷችንን ስንሄድም ባዷችንን ስለሚሄድ ሀብት ያላችሁ፣ እውቀት ያላችሁ፣ እድሜ ያላችሁ፣ ጉልበት ያላችሁ፣ በስልጣን ያላችሁ ለሀገራችሁ፣ ለቤተ ክርስቲያናችሁ፣ ለህዝባችሁ በጎ ነገርን በማድረግ የበጎ አርአያ እንድትሆኑ መልእክቴ ነው። እግዚአብሔር አምላካችን ለአቶ አባተ ስጋት፣ ለወይዘሮ በላይነሽ፣ ለወልደ ጊዮርጊስ እና ለሁለተ ስላሴ ለቤተሰቦቻቸው ለሁሉም በረከትን፣ ሀብትን፣ ጤንነትን ያድልልን እንላለን። እንደዚሁ የሚያደርጉ ደግሞ ብዙዎችም እንዳሉ እነዚያም ደግሞ በእድሜ በጤና በያሉበት የእግዚአብሔር በረከት ይድረሳቸው እንላለን። እግዚአብሔር ሁላችን ይጠብቀን። በመጨረሻም አቶ አባተ የስጋት ለዚህ ታላቅ ክብር ስላበቃችሁኝ ከልብ አመሰግናለሁ በማለት የተሰማቸውን ደስታ በዚህ መልኩ ገልጸውልናል። የቤተ ክርስቲያን አባቶች ባትኖሩ ኖሮ ሰው ተከብት ተለይቶ የሚታየው ነገር የለም ነበር። ሁሉ ነገር የምታስተምሩን፣ ሁሉ ነገር የምታሳውቁን፣ ያላወቀውን የምታሳውቁ፣ ያልተማረው የምታስተምሩ፣ ሁሉ ነገር የምታገሩ እናንተ በመሆናችሁ በእውነቱ ሁላችን ተችግር እንድናለን፣ ከኃጢአት እንድናለን፣ ከሳጥና ያል መንገድ እንድናለን። እግዚአብሔር እስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜያችሁን ረጅም ጤናችሁ ሙሉ ያርግልን። የሁሉ መምህር ናችሁ፣ የሁሉ አባት ናችሁ፣ የሁሉ አስተማሪ ናችሁ፣ የሁሉ መድኃኒት ናችሁ። እግዚአብሔር እስጥልኝ፣ ሌላ ምነው ነገር የለኝምና እኔ የሰጠሁት እግዚአብሔር የሰጠኝን ነው። እኔ የመጣሁት ራቁቴን ነው። ስሄድም ራቁቴን እሄዳለሁ። አሁንም ባዶ ነኝ። የሰጠኝን ብቻ ስጥል ብሎ ያዘዘኝን ብቻ ነው የምሰጠው እንጂ እኔ የማደርገው ነገር አንድ ጤፍ የለኝም። የመንበረ ጸባኦት ቅድስት ስላሴ ካቴድራል እድሳት በተያዘላት ጊዜ እንዲጠናቀቅ የሚመለከተው አካል ሁሉ እገዛ እንዲያደርግ ጥሪ ቀረበ። እድሳቱ በአሁኑ ሰዓት ከ70% በላይ መጠናቀቁ ተነግሯል። ለዝርዝሩ መምህር መዝገቡ ጌታቸው። በጥንተ ስሙ ታሪካዊው መካነ ስላሴ የዛሬው መንበረ ጸባኦት ቅድስት ስላሴ ካቴድራል የህንፃ ቤተ ክርስቲያኑን እድሳት ለማጠናቀቂያ ገንዘብ ድጋፍ ለማግኘት ሚያዝያ 10 ቀን 2016 ዓ.ም ቅርስን መጠበቅ ማንነትን መጠበቅ ነው በሚል ርዕስ በካቴድራሉ አውደ ምሕረት ላይ በሰጠው ጋዜጣዊ መግለጫ የደብሩ አስተዳዳሪ ክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ እንዲህ አሉ። አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው ማንነቱ በሌሎች ዘንድ ሊታወቅ አይችልም። ቅርሶች ያለፈውን ነባሩንና ተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ሀገራችን ኢትዮጵያ ንዋይ ሊተምነው የማይችል ቅርሶች ግምጃ ቤት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ ብዙ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለኢትዮጵያ የስልጣኔ አሻራዋ መሆኗ የሚታወቅ ነው። ክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ስለ ካቴድራሉ ህንፃ አመሰራር ታሪኩን እንዲህ ሲሉ ዘክረዋል። ከእነዚህ ቅርሶቻችን መካከል አንዱ የሆነው የመንበረ ጸባኦት ቅድስት ስላሴ ካቴድራል ነው። የዚህ ታላቅ ካቴድራል የመሰረት ድንጋይ የተጣለው በንጉሠ ነገሥቱ አፄ ኃይለ ስላሴ አማካኝነት በ1924 ዓመተ ምህረት ሲሆን ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለአምስት ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ስላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓመተ ምህረት ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል በ1936 ዓ.ም ተጠናቆ ተከብሯል። ካቴድራሉ
አሁን ባለበት ሁኔታ እስኪጠናቀቅ ድረስ ሙሉ ወጪውን የተሸፈነው በንጉሠ ነገሥቱ ቀዳማዊ አጼ ኃይለ ሥላሴ አማካኝነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ጸዋሬ ታሪክ ወጥበብ አብያተ ክርስቲያናት መሃል አንዱ የሆነው የቅድስት ሥላሴ ካቴድራል ዛሬ ላይ እድሳት እንዳስፈለገውና ለዚህም እድሳት የ16 ወራት ጥናት ተደርጎበት እድሳቱ እንደተጀመረ የደብሩ አስተዳዳሪ አክለው ገልጸዋል። ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በእድሜ ርዝማኔ ምክንያት መሰረታዊ የሆነ እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ የህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር። ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ እንዲሁም በቅዱስ ፓትርያርኩ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስና ጥበቃ ባለስልጣን እገዛ በሀገራችን አሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግለት ቆይቷል። የጥናቱን ግኝት ታሳቢ ባደረገ መልኩም በአሁኑ ሰዓት የእድሳቱ ስራ መሰራት ተጀምሮ በጥሩ ሂደት ላይ ይገኛል። ካቴድራሉ በርካታ ቅርጻቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት የካበተ ልምድ ካለው ባርኔሎ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ እየተካሄደ ይገኛል። ክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ለህንፃ ቤተ ክርስቲያኑ እድሳት ገንዘብ ሲያሰባስቡ የገጠማቸውንም ችግር በዚህ መልኩ እንዲህ ሲሉ ተናግረዋል። ዛሬ በቅርሱና በታሪኩ የማይደራደረው በሀገር ውስጥና ሀገር ውጭ ላሉ ለኢትዮጵያን በሙሉ ይህ እምቅ ታሪክ የያዘውን ካቴድራል የደረሰበትን የእድሳት ደረጃ ማሳወቅ አስፈላጊ በመሆኑ በተለይም በገንዘብ ማሰባሰብ ሂደቱ ላይ እየገጠመን ያለውን እጥረት እና በእድሳቱ ፍጥነት ላይ ሊያስከትልብን የሚችለውን ሁለንተናዊ ተጽዕኖ አስመልክቶ በዚህ የዛሬ ጋዜጣዊ መግለጫ ግንዛቤ ለመስጠት ጥሪ አድርገናል። ዛሬ በዚህ ጋዜጣዊ መግለጫ ትኩረት ከምናደርግበት ዋና ርዕሰ ጉዳይ አንዱ በገንዘብ ማሰባሰብ ሂደት ወቅት እየገጠመን ያለውን ከፍተኛ ተግዳሮት ነው። አብዛኛው ማህበረሰባችን ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ የሚያስፈልገው እንዳልሆነ ያለምንም ተጨባጭ ማስረጃ በዚህ መልክ መረዳታቸውና ድጋፍ ለማድረግ ፈቃደኛ አለመሆናቸው የገንዘብ ማሰባሰብ ሂደቱን ከምናስበው በላይ እጅግ ውስብስብና ፈታኝ አድርጎብናል። በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ ስለሆነ በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን። የሐመረ ብርሃን የብራና መጽሐፍት ስራ ድርጅት ከሚያዝያ 4 እስከ ሚያዝያ 13 2016 ዓመተ ምህረት ለ10 ቀን የሚቆይ አውደ ርዕይ በጊዮን ሆቴል እያከናወነ መሆኑ ተገለጸ። እሌኒ ክፍሌ ተጨማሪ አላት።
ሐመረ ብርሃን የብራና መጽሐፍ ድርጅት ከሚያዝያ 4 እስከ ሚያዝያ 13 የቆየ ንጹህ ምንጭ ኢትዮጵያ በሚል አውደ ርዕይ አዘጋጀ። አውደ ርዕዩ ከፊደላት ጀምሮ የብራና ዝግጅት እንዲሁም የዕደ ጥበብ ሙያንም ያካተተ ነበር። ዝግጅቱን አስመልክቶ የድርጅቱን የህዝብ ግንኙነት ኃላፊ የሽመቤት ሲሳይን አናግረናታል። አውደ ርዕዩ የተዘጋጀው ሐመረ ብርሃን የብራና መጽሐፍ ስራ ድርጅት ድርጅቱ ራሱን ችሎ ነው ያዘጋጀው። ይሄ አውደ ርዕይ ለሁለተኛ ጊዜ ለሁለተኛ አመት ማለት ነው እንደ ድርጅት ያዘጋጀነው አውደ ርዕይ ነው። የተከፈተው ከሚያዝያ 4 ጀምሮ ነው። በክብር እንግዶች ተመርቆ የተከፈተ ሲሆን እስከ 13 ሚያዝያ 13 ነው ማብቂያው የሚሆነው ማለት ነው። አውደ ርዕዩም በተለያየ ክፍል የተከፈለ ሲሆን በየክፍሉም ገለጻ ተሰጥቷል። የመጀመሪያ መግቢያችን የሚሆነው እንግዲህ ሐመረ ብርሃን በዚህ አውደ ርዕይ 3 መሰረታዊ ነገሮችን ነው አዘጋጅቶ ያቀረበልን። ንጹህ ምንጭ ኢትዮጵያ ስንል ወደ ኋላ ተመልሰን 3 ንጹህ ምንጮች ላይ ነው ትኩረት ያደረግነው። የመጀመሪያው ላይ ስነ ጽሁፋችን ላይ ነው። ሁለተኛው ደግሞ ክፍል የምታገኙት ስነ ስዕል ነው። ሶስተኛ ተግባረ እድ ነው። ጥንታዊውን የብራና ዝግጅት ከቆዳ መፋቅ ጀምሮ በየደረጃው ሂደቱን በተግባር የታየበት ይህ አውደ ርዕይ በብዙዎች ተጎብኝቷል፣ እየተጎበኘም ይገኛል። አውደ ርዕዩ የብራና ጥንታዊ የብራና ስዕላቶችን አባቶቻችን ይሰሩት የነበረውን ያሳሳል ዘይቤ ተጠቅመን እንዲሁም በእንጨት ላይ የሚሰሩ የገበታ ስዕላቶች የምንላቸው የቤተ ክርስቲያን መገልገያ ነው የተቀድሳትን በማዕድናት የሚሰሩ ከዛም በተጨማሪ ደግሞ የብራና መጽሐፍቶችን፣ ስዕላቶችን፣ ጥንታዊ ቅዱሳት ስዕላትን፣ የሽመና ስራንና የሸክላ ስራንም አንድ ላይ ያካተተ ህጻናቶችም መጥተው እያንዳንዱ ስራ የሚሰሩበትና የሚያዩበት ተደርጎ በስፋት የተዘጋጀ አውደ ርዕይ ነው። በየዘመኑ የነበሩ ቅዱሳት ስዕላትንም በዚህ አውደ ርዕይ ተካተው የታዩ ሲሆን በዘመን ከፋፍለውም ከትላንት ዛሬ የደረሰበትንም ለማሳየት ሞክረዋል። ጥንታዊ ነገስታት፣ የኢትዮጵያ ነገስታት ከአንድ ሀገር ወደ አንድ ሀገር ሲሄዱ ስጦታ ይዘው ስዕላትን ይሄዱ ነበረ። ቀለማትንም ከሀገር ወደ ሀገር ይዘው በስጦታ መልክ ያቀርቡ ነገር ነበር። ለንግድም እንደዚሁ ያወጡ ነበር። ለዚህ ማሳያ የምትሆነን ግብፅ አንደኛውን ቦታ የምትይዝ ናት። ጠቀሜታው አንደኛ ይሄ ትውልድ የአባቶቹን ጥበብ ምን አይነት ነበረ የሚለውን ከየት ወዴት መጣን እኛ ኢትዮጵያውያን የሚለውን እንዲሁም ደግሞ ቤተክርስቲያናችን ምን አይነት ስዕላቶችን በጥንት ትጠቀም ነበረ፣ አሁንስ የምንጠቀማቸው ስዕላቶችን ምን አይነቶች ናቸው፣ እንዲሁም ደግሞ የተለያዩ ማብራሪያቸው የፊደላቶችን ማብራሪያዎችን የያዘ ነው። ስለዚህ ሰዎች ኢትዮጵያዊነታቸውንም ሃይማኖታቸውም ምን ያህል ጥንት ላይ በደንብ ይሰራበት ነበር፣ አሁን ግን ምን ላይ ነን ያለ ነው የሚለውን በደንብ እንዲገነዘቡት የሚያሳይ ነው። በአውደ ርዕዩ ላይ የሚገኙ ተመልካቾችን በርካታ እውቀት ይገበያሉ የሚሉት የአውደ ርዕዩ አዘጋጆች በራሳችን ትውፊትም መኩራት ይኖርብናልም ብለዋል። ከአውደ ርዕዩ እንግዲህ ብዙ ሰዎች ብዙ ነገር ያተርፋሉ ብለን እናስባለን። በተለይ አሁን ቤታችን የምንገለግልባቸው ንዋያተ ቅድሳቶች ከውጭ የመጡ ማን እንደሚሰራቸው የማናቅበት ነገር ነው ያለው። በተለይ ሪያሊስቲክ የምንላቸው ስዕላቶችን ነው በአብዛኛው የምናውቀው። ጥንት አባቶቻችን ግን እያንዳንዱን ስዕላቶች በምሳሌና በትርጉም ነበር የሚስሉት እና እሱ ነገር በተገቢው ቦታ ላይ እኛ የተገለገልንበት ነው ወይ የሚለውን ነገር በደንብ አይተው ጥንት አባቶቻችንን ስራ ደግሞ ወደፊት በደንብ ማስቀጠል አለብን፣ በራሳችን ነገር መኩራት አለብን የሚለውን ነገር በደንብ ይሰሩበታል የሚል እምነት አለን ማለት ነው። ጽህፈት ለምሳሌ እኛ ምን እንላለን? ኤ3 ኤ4 እያለን ወረቀቶቹን ሳይዝ እናወጣላቸዋለን። በብራና ደግሞ በዚህ መልኩ ቅጽ ይወጣላቸዋል ማለት ነው። ቅጽ መቅጻት ወይም እኛ ደግሞ ሳይዝ የምንለው ማለት ነው። እንጨት ስራ ወይም የእንጨት ፍልፈላው ክፍል ነው። ሁለት እንጨቶችን ነው የምንጠቀመው። ዋንዛና ቀረሮ ከሚባሉ እንጨቶች ተጠቅመን የተለያዩ ንዋያተ ቅድሳትን ፈልፍለን፣ ለምሳሌ መስቀልን ፈልፍለው እዚህ ጋር ስኬች አድርገ አሁን ድፍን ነው አይደል? እዚኛው ላይ ስኬች ተደርጎ ይወጣልና በተለያዩ ኢንስትሩመንቶች ተጠቅመው ይህንን አውጥተው ለአገልግሎት እንዲበቃ እናደርገዋለን ማለት ነው። የድርጅቱ የህዝብ ግንኙነት ኃላፊ የሽመቤት ሲሳይ በመጨረሻ እንዳሳሰቡት ቀጣዩ የፋሲካ በዓል እንደመሆኑ እርድ የሚያከናውኑ ምዕመናን ለብራና ዝግጅት የሚሆነንን ቆዳ ቢለግሱን ሲሉም አሳስበዋል። ህብረተሰቡ እንዲያውቀው የምንጠብቀው ያው ከአውደ ርዕዩ ብዙ ነገር ያተርፋሉ፣ ብዙ ነገር ይማራሉ። በተጨማሪ ደግሞ ሐመረ ብርሃን የብራና መጽሐፍ ስራ ድርጅት ብዙ ነገር ያስፈልገዋል። በተለይ ቆዳ ላይ ነው ስራዎችን የምንሰራው። አሁን ከፊታችን ትንሳኤም እየመጣ ስለሆነ በትንሳኤ ወቅት ምዕመኑ እርድ አድርጎ ቆዳን የሚሸጠውም አይደለም ይጥሉታልና ከሚጥሉት ሐመረ ብርሃን መጥተው ቢሰጡን ለተለያዩ ደብራት መጽሐፍን አሰርቶ እንደ መስጠት ነው የሚቆጠረው። ስለዚህ
ቆዳዎችን በመስጠት ለቤተ ክርስቲያኖች ደግሞ በተዘዋዋሪ መጽሐፍቶችን እንዲያበረክቱ ስጋውን በልተው ቆዳውን ደግሞ ለኛ እንዲሰጡን መልእክት አስተላልፋለሁ ማለት ነው። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብራችሁ ቆዩት ኑሐሚን አቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።